ሰላም ጤና ይስጥልን በመላው ዓለም የምትገኙ የሮሃ ቲቪ ተከታታዮች የዛሬ የመጋቢት ሰባት ቀን 2015 ዓ ምት የረፋድ ዜናዎችን ይዘንላችሁ ቀርበናል በዚህ የረፋድ ዜናችንም ለስራ ጉብኝት ኢትዮጵያ የገቡት የአሜሪካ ውጭ ጉዳይ ሚኒስቴር አንቶኒ ብሊንከን ከጠቅላይ ሚኒስቴር አብይ አህመድ ና አመራሮች ጋር መነጋገራቸው ተሰምቷል ይዘንላቸዋል ተመድ ና የኢትዮጵያ መንግስት የጋራ ሪፖርት አውጥተዋል በሪፖርቱም በኢትዮጵያ 20 ሚሊዮን ሰዎች አስቸኳይ የነፍሳድን እርዳታ እንደሚያስፈልጋቸው ተገልጿል ዘገባውን ይዘናል የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅዱስ ሲኖዶስ በትላንትናው ዕለት አካሄደው ጉባኤ በኋላ መግለጫ አውጥቷል እናሰማችኋለን በአዲስ አበባ ቃሊቲ ማረሚያ ቤት በፖሊስ ተገደለች ስለተባለችው ናይጄሪያዊትም የምንላች ይኖራል ጋዜጠኛ ማዕዛ መሐመድ በዳላስ በተደረገ የእውቅና ፕሮግራም ላይ ተገኝታለች ዝርዝር መረጃለን የአዲስ አበባ ምክር ቤት አዲስ ስላጸደቀው አዋጅም እንነግራችኋለን ጅቡቲ ስላቀረበችው ማስተባበያም የምናስደምጣችሁ ይሆናል ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል ቲቪ ወቅታዊ እና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ ላይክ እና ሼር በማድረግ አሁኑኑ ቤተሰብ ይሁኑ በሰሜን ኢትዮጵያ የታየው ሰላም እንዲቀጥል ሲሉ የአሜሪካ ውጭ ጉዳይ ሚኒስቴር አሳሰቡ ለስራ ጉብኝት ከሰሞኑ ኢትዮጵያ የገቡት የዩናይትድ ስቴትስ ውጭ ጉዳይ ሚኒስቴር አንቶኒ ብሊንከን ጦርነት ባደቀቀው በሰሜኑ የኢትዮጵያ ክፍል ሰላሙ እንዲጠናከር ሲሉ አበክረው አሳስበዋል የአሜሪካ ውጭ ጉዳይ ሚኒስቴር ከሰሜኑ ኢትዮጵያ የሁለት ዓመት ጦርነት በኋላ ኢትዮጵያን ሲጎበኙ ለመጀመሪያ ጊዜ ነው በጉብኝታቸው የመጀመሪያ ቀንም በውጭ ጉዳይ ሚኒስቴር መስሪያ ቤት ምክትል ጠቅላይ ሚኒስቴር እና ውጭ ጉዳይ ሚኒስቴር ደመቀ መኮንን ጋር ቡና እየጠጡ ለተሻ የተቻለ ግንኙነት ተስፋ መሰነቃቸው ተዘግቧል በኢትዮጵያ ና በዩናይትድ ስቴትስ መካከል የቆየውን ረጅም ጊዜ ያስቆጠረ ግንኙነት ማጠናከር አላማቸው እንደሆነ መነጋገራቸውም ተሰምቷል ስለ ሰሜኑ የኢትዮጵያ ሰላም አንስተው ሲናገሩም ሊሰሩ የሚገባቸው በርካታ ጉዳዮች አሉ ምናልባትም እጅግ ዋነኛው ነገር በሰሜኑ የሰፈነውን ሰላም ይበልጥ ማጠናከር ነው ሲሉ ብሊንከን ተናግረዋል አንቶኒ ብሊንከን ቆየት ብለው ደግሞ ከጠቅላይ ሚኒስቴር አብይ አህመድ ጋር መገናኘታቸው ታውቋል ጠቅላይ ሚኒስቴሩ ከአንቶኒ ብሊንከን ጋር ተገናኝተው በተለያዩ የሀገር ውስጥ የሁለት እና ቀጠናዊ ጉዳዮች ላይ ጥልቁ ውይይት ማድረጋቸውን በይፋዊ የትዊተር ገጻቸው ላይ ጽፈዋል የረጅም ጊዜ የሁለትዮሽ ግንኙነታችንን ለማጠናከር ተስማምተናል ሲሉም ጠቅላይ ሚኒስቴሩ አስፍረዋል የአሜሪካ ውጭ ጉዳይ ሚኒስቴር አንቶኒ ብሊንከን ከህወሀት አመራሮች ጋር መነጋገራቸውም ታውቋል ብሊንከን ይህንን ውይይታቸውን አስመልክተው አዲስ አበባ ዩኒቨርሲቲ ውስጥ በሰጡት መግለጫ የመንግስትና ህወሀት የሰላም ስምምነት ተጠናክሮ ከቀጠለ ኢትዮጵያ ወደ ታገደችበት የአሜሪካው የነጻ ንግድ ድል ተጠቃሚነቷ እንድትመለስ ሊደረግ እንደሚችል መናገራቸውን ሪፖርተር ዘግቧል ብሊንከን የኤርትራ ወታደሮች ከሰሜን ኢትዮጵያ እየወጡ መሆኑንም መግለጻቸው በዘገባው ተጠቅሷል በኢትዮጵያ 20 ሚሊዮን ሰዎች አስቸኳይ የነፍሳድን እርዳታ እንደሚያስፈልጋቸው ተገለጸ። ያተመድ ሰባዊ እርዳታ ማስተባበሪያ ቢሮና የኢትዮጵያ መንግስት በተያዘው የአውሮፓውያኑ አመት በኢትዮጵያ 20 ሚሊዮን ሰዎች አስቸኳይ የነፍሳድን እርዳታ ያስፈልጋቸዋል ሲሉ አዲስ ባወጡት የጋራ የሰባዊ እርዳታ ጥሪ አስተውቀዋል። ለሰባዊ እርዳታው 3.99 ቢሊዮን ዶላር እንደሚያስፈልግም የጋራ የድጋፍ ጥሪ ሪፖርቱ ጠቅሷል። በአገሪቱ 4.6 ሚሊዮን የውስጥ ተፈናቃዮች መኖራቸውን የገለጸው ሪፖርቱ የእርዳታ ፍላጎቱ ከ ከፍተኛ መሆኑንና አዳዲስ ዓለም አቀፍ ለጋሾች እንደሚያስፈልጉም ገልጿል። መንግስትና ዓለም አቀፍ ለጋሾች በተያዘው አመት 9.4 ሚሊዮን የአደጋ ተጋላጮችን ከቀውስ እንዲያገግሙ ለማስቻል ማቀዳቸውም በሪፖርቱ ላይ ተመላክቷል። መንግስት በኦሮሚያ ክልል የቤተ ክርስቲያንን አህጉረ ስብከቶች በኃይል የያዙ አካላትን እንዲያስወጣ ሲኖዶሱ ጠየቀ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ሲኖዶስ ትላንት ባካሄደው ጉባኤ አንዳንድ ውሳኔዎችን ማሳለፉን የቤተ ክርስቲያኒቷ ሚዲያዎች ገልጸዋል ሲኖዶሱ ወደ ቤተ ክርስቲያኗ የተመለሱ ሶስት ሊቃነ ጳጳሳት ቀደም ሲል የሾሟቸው 25 ግለሰቦች በቅርቡ በተደረሰው ስምምነት መሰረት በአምስት ቀናት ውስጥ ለመንበረ ፓትሪያሪክ ጠቅላይ ጽህፈት ቤት በጽሁፍ ሪፖርት እንዲያደርጉ አሳስቧል መንግስት በኦሮሚያ ክልል የቤተ ክርስቲያኗን አህጉረ ስብከ ምልክቶችና መንበረ ጵጵስናዎችን በኃይል የያዙ አካላትን እንዲያስወጣና ቢሮዎቹንና ንብረቶቹን ለቤተ ክርስቲያኗ እንዲያስረክብ እንዲሁም የታሰሩ የቤተ ክርስቲያኗን ኃላፊዎችና ምእመናንን እንዲፈታ ሲኖዶሱ ጠይቋል ውግዘቱን በሚመለከት ውግዘቱን የማንሳት ስልጣን የቅዱስ ሲኖዶስ ምልተ ጉባኤ እንደመሆኑ መጠን ሁሉም የቅዱስ ሲኖዶስ አባላት ለመጋቢት 21 ቀን 2015 ዓ ም ተጠቃላው ወደ መንበረ ፓትሪያሪክ ጠቅላይ ቤተ ክህነት እንዲመጡ ጥሪ ተላልፏል አንዲት ናይጄሪያዊት እስረኛ በቃልቲ ማረሚያ ቤት በፖሊስ ተደብድባ መሞቷ ተገለጸ በአዲስ አበባ ቃሊቲ ማረሚያ ቤት ታስረው ከሚገኙ በርካታ የውጭ አገር ዜጎች መካከል አንድ ናይጄሪያዊት በፖሊስ ተደብድባ ሞታለች ሲሉ የተለያዩ ዓለም አቀፍ ሚዲያዎች ዘግበዋል ሺዞባ ፋቮር የተባለችው ናይጄሪያዊት ግለሰብ በፖሊስ ከደረሰባት ድብደባ በኋላ እሁድለት ህይወቷ ማለፉ ተሰምቷል እስረኛዋ ለመሞት የበቃቸው ፖሊሶች ጡቷ ላይ መተዋት በደረቷ ውስጥ በደረሰባት ጉዳት ለሳምንት ያህል በህመም ከቆየችና ወደ ሆስፒታል ሄዳ ህክምና ከተደረ ካደረገላት በኋላ መሆኑ ተገልጿል ማረሚያ ቤቱ ሌሎች ታራሚዎች አዲስ አበባ ለሚገኘው የናይጄሪያ ኤምባሲ እንዳያሳውቁ በሚል ለ36 ሰዓታት ያህል አስክሬኗ ክፍል ውስጥ እንዲቆይ አድርጓልም ተብሏል ይህንን ተከትሎ በማረሚያ ቤቱ የሚገኙ የሌላ ሀገር ታሳሪዎች ሁኔታውን ከተመለከቱ በኋላ ድንጋጤ እንደተፈጠረባቸው ተነግሯል ሴት እስረኞቹ ሁኔታውን አስመልክቶ ለናይጄሪያ ኤምባሲ ለማሳወቅ ብዙ ጥረት ቢያደርጉም በፖሊሶች ምክንያት ሳይሳካ መቅረቱም ተጠቅሷል ጋዜጠኛ ማዕዛ መሐመድ በዳላስ በተዘጋጀ የእውቅና ፕሮግራም ላይ ስለ ወቅታዊ የኢትዮጵያ ሁኔታ ተናገረች ወርልድ አፌርስ ካውንስል ዳላስ ፎርት ወርዝ በትላንትናው እለት በዳላስ ቴክሳስ ከተማ ለ ለ2023 የዓለም አቀፍ ጀግና ሴቶች ተሸላሚዎች የእውቅና ፕሮግራም አካሂዷል በመሆኑም ጋዜጠኛ ማዕዛ መሐመድን በማጀብ የዳላስ አማራ ማህበር አባላት በዝግጅቱ ላይ ተገኝተዋል ማዕዛ በፕሮግራሙ ላይ ለተገኙት የዓለም አቀፍ ማህበረሰብ በአሁኑ ወቅት በኢትዮጵያ ስላለው ወቅታዊ ሁኔታ የግንዛቤ ማስጨበጫ ንግግር ለዓለም አቀፍ አካላት አጋር ተሰርታለች በመሆኑም የማህበሩ አባላት ስለ መስዋዕትነት ሁሉ ከልብ እናመሰግናለን ሲሉ ለጋዜጠኛ ማዓዛ መሐመድ ያላቸውን ምስጋና ገልጸዋል ጋዜጠኛና የሰብአዊ መብት ተሟጋች ማዓዛ መሐመድ ማርች በተካሄደው ኢንተርናሽናል ውመን ኦፍ ካሬጅ አዋርድ ላይ አሸናፊ በመሆን ከቀዳማዊ ተመቤት ጂሊ እና ከውጭ ጉዳይ ሚኒስቴር አንቶኒ ብሊንከን በዋይት ሃውስ ሽልማቷን መቀበሏ ይታወሳል የአዲስ አበባ ከተማ ምክር ቤት በትላንቱ ስብሰባው አዲስ አዋጅ አጸደቀ የአዲስ አበባ ከተማ ምክር ቤት የከተማዋንና የወረዳ ምክር ቤቶች አባላትን እና የምርጫ ክልሎችን ብዛት የሚወስን አዋጅ በትላንትናው ዕለት ማጽደቁን ገልጿል አዋጁ የምክር ቤቶቹ አባላት ብዛት ከ150 እንዳያንስ እና ከ250 እንዳይበልጥ የሚደነግግ ነው ምክር ቤቱ አዋጁን ያጸደቀው ምርጫ ቦርድ በተያያዘው አመት አካሂደዋለው ላለው የከተማና አካባቢ ምርጫ ለማድረስ መሆኑን መግለጹን የአገር ውስጥ የዜና ምንጮች ዘግበዋል ከተማዋ የከተማ የክፍለ ከተማ ና የወረዳ ምክር ቤቶችን አባላት ብዛት የሚወስን ህግ እስካሁን እንዳልነበራት በምክር ቤቱ ስብሰባ ላይ ተገልጿል ጅቡቲ ወደ ኢትዮጵያ አባራቸዋለች ስለተባሉት የሰብዊ መብት ሰራተኞች ማስተባበያ ሰጠች ጅቡቲ መቀመጫውን ፓሪስ ያደረገው የሰብዊ መብቶች ዓለም አቀፍ ፌዴሬሽን ባለስልጣናትን ወደ ኢትዮጵያ ያባረረችበትን ውሳኔ ስትከላከል ተቋሙ በተልእኮ ገለልተኝነት ስለሌለው ነው ብላለች አሌክሲስ ዴስዋኤፍ የተባሉ የተቋሙ ምክትል ፕሬዝዳንት ጅቡቲ የሁለት ቀናት ቆይታቸው በኋላ ሰኞ ሁለት ከሆቴላቸው በጸጥታ ኃይሎች ተይዘው ወደ ኢትዮጵያ ለመብረር በተዘጋጀ አውሮፕላን መጫናቸውን ተቋሙ ትናንት ባወጣው መግለጫ ገልጿል ተቋሙ የመረሃ ግብር ኃላፊ ቪዛ ቢኖራቸውም ሁለት ከጅቡቲ አየር ማረፊያ እንዳይገቡ ተከልክለው ወደ ቱርክ ኢስታንቡል በአውሮፕላን መባረራቸውንም ተቃውሞ አክሎ አስታውቋል የጅቡቲ ፖሊስ ባለስልጣናቱን ከሀገር ሲያባረር ምክንያቱን አልገለጸም ነበር የጅቡቲ የሀገር ውስጥ ሚኒስቴር ባወጣው መግለጫ ግን የተቋሙ ምክትል ፕሬዚዳንት አሌክሲስ ደስዋኤፍን የጅቡቲ ተቃዋሚ ፓርቲ አባል የሆነው ፖለቲከኛው ዳሄር አህመድ ፋራህ ጠበቃነት ከሷቸዋል ፖለቲከኛው ጅቡቲ ውስጥ ለረጅም ጊዜ ታስሮ የነበሩና ጅቡቲን በተመድ የሰብዊ መብቶች ምክር ቤት የከሰሱ እንደሆኑም መግለጫው ጠቅሷል በመሆኑም ጅቡቲ በዚህ ተልእኮ ገለልተኛ አለመሆን ታዝናለች ሲል ሚኒስቴሩ አስታውቋል አለም አቀፍ ተቋሙ የልኡካን ምርጫውን መልሶ እንዲያጤንም የጅቡቲ መንግስት ጠይቋል ተመልካቾቻችን የሰአቱ የሮሃ ቲቪ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር አብራችሁን ስለነበራችሁ ከልብ እናመሰግናለን ሰላም